ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዲሌ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ፒስ ናችሁ? ከኔ ጋር ሰላም ሁሉ መልካም ነው። ዛሬ ደግሞ አንድ ደስ የሚያሰኝና ደስ የሚል ነገር እየላችሁ መጥቻለሁ ማለት ነው። ሸበካ ያው የአስር ብር በጊዜው ያልሞላችሁ ሰዎች ያው አሁን የሌላችሁ ሸበካ የሌላችሁ ሰዎች ማለት ነው። ዛሬ ደግሞ ደስ የሚል የሸበካ አይነት እየላችሁ መጥቻለሁ። እሱን ሸበካ እንከታተላለን። የሪሳላም አለ፣ ያለ ሪሳላም የምትጠቀሙበትን የሸበካ አይነት እየላችሁ መጥቻለሁ ማለት ነው። ያው በ10 ብር አለ፣ ያው በ15 ብር አለ፣ በ25 ብር አለ፣ በ20 ብር አለ። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሁላችሁንም ወዳችኋለሁ። ቪዲዮን ደግሞ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ሳታደርጉ ወዴትም ንቅንቅ ማለት የለም። ሁላችሁንም ወዳችኋለሁ። ወደ ቪዲዮ እንሄዳለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ዛሬው ቪዲዮ ሲሄድ ያው ሜሴጅ ውስጥ እንገባለን እዚ ጋ። ከዛ በኋላ እዚ ጋ ደግሞ በምጻፍበት ጋ 959 ብለን ይሄ አሁን ማሳያችሁ ያለ ሪሳላ ነው። ያለ ሪሳላ ሪሳላ ባይመጣላችሁ ይሰራል። ሪሳላም ከመጣላችሁ የሚሰራውን አሳያለሁ በሚቀጥለው ማለት ነው። ከዛ በኋላ እዚ ጋ ደግሞ በታችኛው ደግሞ እዚ ጋ SN2 ያው የሚታያችሁ ከሆነ SN2 እንዳትረሱ። ያው ያለ ሪሳላ ነው የሚወስድላችሁ ማለት ነው። SN2 ብላችሁ ኦኬ ትሉታላችሁ ማለት ነው። እንደዚህ ኦኬ ስትሉት ለእኔ አሁን ሸበካ አለኝ። ስለዛ ያው ለእናንተ ለማሳየት ነው ኦኬ በሉት አልኩት። ያው ለእናንተ ደግሞ ከመጣ 10 ብር ወስዶ እስከ ወር ድረስ ይሰራላችኋል ማለት ነው። እስከ ወር ድረስ SN2 ብላችሁ በ10 ብር እስከ ወር ድረስ ትሰራላችኋል ማለት ነው። አሁንም ደግሞ በመቀጠል ሪሳላ ከመጣላችሁ በሪሳላ መሙላት ትችላላችሁ ማለት ነው። በሪሳላ የሚሞላውን ላሳያችሁ። እዚህ ጋ አሁን ዜን ዴል አድ የሚለው ጋ እንገባለን። እዚህ ጋ አሁን በ7 ሪያል 10 ቀን ድረስ SM2 ብሊክ እስከ 10 ቀን ድረስ በ7 ብር ይሰራል ማለት ነው። በ25 ብር ደግሞ SN3 ቢ ከላኩኝ በ7 ብር አራት እስቦ እያለ ነው አራት ሳምንት ድረስ ወይም ደግሞ እስከ ወር ድረስ። ያው ፌስቡክ፣ ትዊተር አለ፣ ኢንስታግራም አለ፣ ስናፕቻት አለ። ያው ይሄን ሁሉ መጠቀም ይችላለሁ ማለት ነው። ይሄን ብቻ አይደለም፣ ፒስፖን ከከፈተን ደግሞ ይሄ በ25 ብር የሚለው እስከ ወር ድረስ ያስጠቅማል ማለት ነው። እስከ ወር ድረስ SM3 ብለን ከላክ ነው እስከ ወር ድረስ በ25 ብር መጠቀም እንችላለን። ፒስፖን ስንከፍትለት ሁሉንም ይሰራል። ኢሞም፣ ዋትሳፕም፣ ፌስቡክም መስራት ይችላል። ሁሉንም መስራት ይችላል። ስለዛ እንደዛ አድርገን ያው እዚህ ጋር ሪሳላውን ካያችሁት ይሄኛው ነው ሪሳላው። ያው ይህኛው ነው አስፍቼውን አሁን ነው። ያው ዋትሳፕ ይላል፣ ትዊተር ይላል፣ ፌስቡክ ይላል፣ ኢንስታግራም ይላል፣ ስናፕቻትም አለ። እንደዛ ብሎ ይመጣል። ብቻ ይህንን ከሞላችሁ በ10 ብር በ7 ብር እስከ 10 ቀን በእንትን ደግሞ በ25 ብር እስከ 4 ሳምንት ወይም ደግሞ 1 ወር ድረስ ማለት ነው። አሁንም ደግሞ በሚቀጥለውም አሁንም ላሳያችሁ እዚህ ጋር ይሄኛም ያው ለእኔ መቶልኛ ማለት ነው። እዚህ ጋር SN2 በሚለው በአሁኑ በ10 ብር አራት ሳምንት ድረስ ወይም ደግሞ አንድ ወር ድረስ የሚለውም ይሄም መቶልኛል ማለት ነው። አያቸዋ እዚህ ጋር እንደዛ። ይሄኛውም ሪሳላም ከመጣላችሁ ጥሩ ነው፣ ያለ ሪሳላም ይሄዳል ይሄኛው ማለት ነው። አሁንም ደግሞ ሌላ አለ እዚህ ጋር፣ ፌስቡክ አለ፣ ሜሴንጀር አለ፣ ስናፕቻት አለ፣ ፌስታይም አለ። ይሄን ደግሞ በሶስት ብር ማለት በአምስት ብር 3 ቀን VB1 ብለን ማለት ነው። በ7 ብር 7 ቀን VB ብለን፣ በ15 ብር ደግሞ VB2 ብለን ነው የሚልከው። በ15 ብር ደግሞ እስከ ወር ድረስ በ15 ብር እስከ ወር ድረስ ማለት ነው። ሪሳላ ከመጣላችሁ ነው። ሪሳላ ከመጣላችሁ የመጀመሪያው በ25 ብር ነበር። ይሄ ደግሞ በ15 ብር እስከ ወር ድረስ፣ በ3 ብር እስከ 5 ቀን፣ በ7 ብር እስከ 7 ቀን፣ በ15 ብር እስከ ወር ድረስ ያስጠቅማል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ሪሳላ ካላጠፋችሁ እንደዚህ አድርጋችሁ መምጣት አይቀርም። ያው ይህን አድርጋችሁ መጠቀም ትችላላችሁ እላቸዋለሁ። ሌላም ደግሞ እስኪ የኛው ሪሳላም የሚለይ ከሆነ
እኛ አይለየም የመጀመሪያ አይነት ነው። ያው ዋትሳፕ፣ ትዊተር፣ ፌስቡክ፣ ኢንስታግራም የሚለው ነው። ያው ይሄኛው ኤስኤምቱ የሚለው ያውኑ ኤስኤምቱ ብላችሁ ለአስር ቀን መጠቀም ትችላላችሁ በ7 ብር ለወር ድረስ። ለወር ደግሞ 25 ብር ሞልታችሁ ይኸው ርሳላ አንብባችሁ እንደዚህ አድርጋችሁ መምላት ትችላላችሁ። ለእኔ መጥቶልኛል፣ ለእናንተ መጥቶላችሁ ከሆነ አይታችሁ መምላት ትችላላችሁ። ኤስኤምቱ የሚለው ደግሞ ያለ ርሳላም ይሄዳል ማለት ነው። ሁላችሁንም ወዳቸዋለሁ። እስካሁን ቆይታ ሁላችሁንም አመሰግናለሁ። በደንብ ስለተከታተላችሁኝ ደግሞ ያው ተጠቀሙበት እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ ዲሌ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ፒስ ናችሁ? ከኔ ጋር ሰላም ሁሉ መልካም ነው። ዛሬ ቀን ለምን እንደሆነ አላውቅም፣ ብቻ ደስ ብሎኛል። ያው ይዤላችሁ ስለመጣሁ ይሆናል ደስ አለኝ። እና ይሄን ይመስል ነበር የቪዲዮውን። ከተከታተላችሁት እጅግ አድርጌ አመሰግናለሁ። ባያችሁበት ያው ተጠቀሙበት። ያው ለሌላቸው ደግሞ አድርሱ፣ ሼር አድርጉላችኋለሁ። ሁላችሁንም ደግሞ አወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።